በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡራን አበው አዕይንተ እግዚአብሔር፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በሉል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? አሜን። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ይሄ ያለንበት ወቅት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ከዚያ በኋላ 40 ቀን ሆኖ በ40ኛው ቀን አርጓል። በዚህ ሰሞን የሚሰበከው ስብከት የሚዜመው ዜማ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን እርገቱን የሚመለከት ነው። ዛሬ የተነበበው ንባብ ይህንን የሚያስታውስ መጽሐፍ ቅዱሳዊ ሐሳብ ነው ያለው። በሉቃስ ወንጌል ምዕራፍ 24 ቁጥር 45 ጀምሮ ትንሽ ንባብ አነብላችሁና ከዛ ላይ ርዕስ አድርገን እናነሳለን። ከዚህም በኋላ መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ እንዲሞት በሦስተኛውም ቀን ከሙታን ተለይቶ እንዲነሳ ንስሐንና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮች ናችሁ። እነሆ እኔ የአባቴን ተስፋ ለእናንተ ልካለሁ፣ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ። እስከ ቢታንያም ወደ ውጭ አወጣቸው፣ እጁንም አንስቶ በላያቸው ጭኖ ባረካቸው፣ እየባረካቸውም ራቃቸው፣ ወደ ሰማይም አረገ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ የሚል ንባብ አሁን አሰምቻችኋለሁ። ከዚህ ርዕሳችን በኢየሩሳሌም ቆዩ የሚል ነው የሚሆነው። ከአበይት በዓላት መካከል አንዱ የእርገት በዓል ነው። እርገትን አስመልክቶ በጣም ብዙ ሐሳቦች አሉት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በተዋህደው ስጋ የእኛን ስጋ ተዋህዶ ያን የለበሰውን በተዋህዶ ገንዘብ ያደረገውን ስጋ አሳርጎታል። መለኮት ከስጋ ጋር ስለተዋሃደ ያ መለኮት አካላዊ ቃል፣ ቀዳማዊ ቃል ከአብ ከመንፈስ ቅዱስ ጋር እሩይ ምስለ አብ ወመንፈስ ቅዱስ የሆነ ከአብ ከመንፈስ ቅዱስ ጋር በስልጣን በኃይል በእውቀት በህልውና በመፍጠር በጌትነት በመመለክ በዚህ በመሰለው ነገር ሁሉ አንድ የሆነ ትክክል የሆነ አካላዊ ቃል ዝርው ያልሆነ የመፍጠር ስልጣን ያለው ይሄ አካላዊ ቃል ሰው በሰራው ኃጢአት ምክንያት ከላይ ስለወረደ ገነታዊ አኗኗሩን ስለተወ ወደ ምድር ወርዶ የአጋንንት መጫወቻ ስለሆነ በራሱ ፈቃድ ከእግዚአብሔር ይልቅ የበለጠ ሌላ ክብር ሽቶ እግዚአብሔር ለአዳም የሰጠው ክብር ነበረ፣ ጸጋ ነበረ፣ ኃይል ነበረ። ያንን ኃይል ከእግዚአብሔር ውጭ ከሆነ የሚያጣው መሆኑን ዘንግቶ ማለት ነው። ኃጢአት በጣም አደገኛ ነው። እግዚአብሔር የሰጠንን ነገር እንዳናስተውል ያን እግዚአብሔር የሰጠንን ነገር ጠቃሚ መሆኑን ማውቀን ተረድተን በዚያ እንዳንቆይ ኃጢአት ልቡናችንን የማጨለም ብቃት አለው እና አዳም እግዚአብሔር በፈጠረበት ሁኔታ ሲቀመጥ ብቻ ነው ክብር የሚኖረው። ይሄን ግን ረሳ። እንዲረሳ ማን አደረገው? ማን ረበሸው ስንል ዲያብሎስ።
ዲያብሎስ በእባብ ገላ ተሰውሮ ረበሸው አዳምን። አዳም በገነት ነበረ በሌልና ማለት ነው፣ በክብር ማለት ነው። ኃጢአት ሰርቶ አያውቅም ነበር። ምንም አይነት ኃጢአት ሰርቶ አያውቅም ነበር። እግዚአብሔርን ማምለክ ማክበር፣ በንጽህና ለእግዚአብሔር መገዛት የአዳም አገልግሎቱ ነበረ፣ ህይወቱ ነበረ። በኋላ ግን አንዲት ተራ ዕፀ በለስን ሲበላ ከላይ ወረደ አዳም። መጀመሪያ የወረደው አዳም ነው። አዳም ሲወድ በውርደት ነው፣ በኃጢአት ነው፣ እግዚአብሔር ላይ በማመጽ ነው፣ በትዕቢት ነው። ለአዳም የመጀመሪያው በደል አለማመን ይሉታል ሊቃውንት። እንግዲህ አዳም መጀመሪያ የሰራው ኃጢአት አለማመን ነው። በእግዚአብሔር ያለውን እምነት ትቶ ካለማመን በኋላ ወደ አለመታዘዝ ስለገባ ዕፀ በለስን የበላው እግዚአብሔርን ማመን ሲያቆም ነው። ስለዚህ ያ ተከታይ ነው፣ በኋላ የመጣ ነው። ብዙ ጊዜ ለእግዚአብሔር የማንታዘዘው የእግዚአብሔርን እጅ የማንጠብቀው መጀመሪያ እግዚአብሔርን ከካድ ነው በኋላ ነው። ታውቃላችሁ፣ አሁን ለምንድን ነው ኃጢአት የምንሰራው እኛ ከእግዚአብሔር ፈቃድ የምናፈነግጠው? በተለያየ የኃጢአት ሀሳብ የምንወዛወዘው ለምንድን ነው የሚል ጥያቄ የምንጠይቅ፣ መልሱ መጀመሪያ እግዚአብሔርን ማመን በሚገባ ልክ ስለማናም ነው። ለእግዚአብሔር ልባችን ትልቅ ቦታ ስላልሰጠ፣ በእግዚአብሔር ላይ ያለን እምነት በጣም ጎደሎ ስለሆነ። የአዳም የመጀመሪያ በደል ይሄ ነበረ፣ በእግዚአብሔር አለማመን። አለማመኑ ነው ወደ አለመታዘዝ የመራው። ከዚያ በኋላ እንግዲህ እግዚአብሔር ካስቀመጠው ትልቅ ክብር፣ ትልቅ ጸጋ፣ ትልቅ ሕይወት፣ ዘላለማዊነት፣ በአጠቃላይ ከነዚህ መንፈሳዊ ነገሮች ጎሏል። አዳም ወረደ፣ አዳም ከእግዚአብሔር ተለየ፣ ከጸጋ ወረደ፣ ከልጅነት ወረደ፣ ከክብር ወረደ፣ ከአምሳለ እግዚአብሔር ከአራያ እግዚአብሔር ወረደ። አዳም ዕፀ በለስን ሲበላ አራያ እግዚአብሔሩ ወይም መልካ እግዚአብሔሩ፣ እግዚአብሔር በመጀመሪያ በፍጥረት ጊዜ የሰጠው መልክ አለ። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በመጀመሪያ ለአዳም የሰጠው መልክ አለ። ያ የአዳም መልክ አዳም በበላት ዕፅ ምክንያት ወደቀች። ፎለን ኔቸር የሚባለው ይሄ ነው። የባህሪ መጎስጦል፣ የባህሪ መውደቅ ወይም ንዴተ ህላዌ ይሉታል። ንዴተ ህላዌ ዳ ሆነ፣ ህልውና ባህሪው ደህየ፣ ደህየ፣ ጸጋው ደህየ፣ ክብሩ ደህየ፣ ልዕልናው ደህየ። ወረደ አዳም ማለት ነው። በኃጢአት ምክንያት ነው ይሄን ያገኘው። ስለዚህ አዳም ከወረደ በኋላ የወረደውን አዳምን የሚያወጣው ያስፈልገው ነበረ፣ ወደ ቀደመ ክብሩ የሚመልሰው፣ ወደ ቀደመ ጸጋው የሚያስገባው፣ ከእግዚአብሔር ጋር ያለውን ግንኙነት እንደገና የሚቀጥልለት ያስፈልገው ነበረ ለአዳም። እና የመጀመሪያው ወራጅ አዳም ነው። የወረደው ከገነት ነው፣ የታወቀ ነው። ግን የወረደው በክብር አይደለም፣ በኃጢአት ነው። አዳም በመውረዱ ምክንያት ነው አካላዊ ቃል በሁሉ የመላ እግዚአብሔር እዚህ ጋር ነው ያለው፣ እዛ ጋር የለም፣ እዚያ ጋር ነው ያለው፣ እዚህ ጋር ነው ያለው አይባልለትም። ረቂቅ ስፉ ምኑ ነው የማይወሰን ነው፣ በአይምሮም በምንም የማይወሰን ነው። ከአድማስ እስከ ናዲብ አይባልለትም ስፋቱ፣ ርዝመቱ ከአርያም እስከ በርባሮስ አይባልለትም። ከሁሉ በሁሉ ያለ ከሁሉ ውጭም ደግሞ ያለ ነው እግዚአብሔር። በቦታ ያለ ከቦታም ውጭ ያለ ነው እግዚአብሔር። እና ታዲያ አዳም ያንን የክብር አኗኗር፣ የንጽህና የልዕልና አኗኗር በኃጢአቱ ምክንያት አጣ። ባጣ ጊዜ የተዋረደውን አዳምን፣ አምላክ እሆናለሁ ብሎ ዕፀ በለስ የበላውን አዳምን እግዚአብሔር ያድነው ዘንድ ከሰማያት ወረደ ለዛ ነው በመጽሐፍ በዮሐንስ ወንጌል ምዕራፍ 3 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የሚለው። ከሰማይ ከወረደው በክብር ከአርያም የወረደ
በአምላክነቱ ክብር ማለት ነው። አምላክነቱን ሳይቶ ፈጣሪ ሆኖ ከአብና ከመንፈስ ቅዱስ ጋር ባለው አንዲት ክብር በመለኮቱ እንዲያውም ባስሊዮስ ዘቂሳርያ ምን ይላል? በርቀቱ ወረደ፣ በመንፈሳዊ አካል ወረደ፣ በማይመረመር አካል ወረደ። ወረደ ሲል የማይታየውን የማይዳሰሰውን አካላዊ ቃልን ሲያመለክት ነው። ወረደ ያለው ያንን ነው። በርቀት ወረደ፣ ሳይታይ ወረደ፣ ማንም ሳያየው ማለት በማይታይ አካል ወረደ። ከዚያ በኋላ በሚታይ አካል ያርግ የሚታየውን አዳምን ከሚታይበት ቦታ ገፎ ያዳምን ስጋና ነፍስ ተዋህዶ አዳምን ለማሳረግ በማይታይ አካል ወርዶ በሚታይ አካል አረገ ለማለት ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም የሚለው ይላል ቅዱስ ባስሊዮስ የተባለ የቤተ ክርስቲያናችን ሊቅ። እና በዚህ በእርገቱ ጊዜ አካላዊ ቃል ለኛ ያደረገውን ስለኛ የሆነውን በአጠቃላይ ነው የምናስበው። ምንድነው ያደረገው አካላዊ ቃል? እሱ አሁን እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው። ግን እሱ የወረደውን እኛ ከወረድንበት ቦታ ለማንሳት፣ ለማሳረግ፣ ለማብረር ክንፍ ሰጥቶ ወደ ቀደመ እንዲያውም ከቀደመ ወደሚበልጥ ከቀደመ ወደሚበልጥ ክብር፣ ከቀደመ ወደሚበልጥ ልዕልና፣ ከቀደመ ወደሚበልጥ ጸጋ፣ ከቀደመ ወደሚበልጥ ምስጋና ሊያሸጋግረን አካላዊ ቃል ከሰማያት ወረደ። ከሰማያት ወረደ። ከዚያ የኛ ስጋ ተዋሃደ። በተዋሃደው ስጋ ደግሞ እኛን አሳረገ። ከዚያ በመጽሐፍ በዚህ እንደተጻፈው ይህንን ጸጋና ክብር እሱ ከሰጠን በኋላ ቤት ጸንተን መኖር እንዳለብን ለማስረገጥና አጠይቆት ለመስጠት ወይም ትኩረት ለመስጠት ምን አለ? በኢየሩሳሌም ቆዩ አለ። ተመልከቱ፣ እኔ ከሰማያት ወረድኩ። ከመቤታችን ከቅድስት ድንግል ማርያም ተወለድኩ። ከስጋዋ ስጋ ከነፍሷ ነፍስ ነሳው። በዚህ ዓለም ዞርኩ። ስለ እናንተ መከራ ተቀበልኩ። ስለ እናንተ ተራብኩ። ስለ እናንተ ተወገርኩ። ስለ እናንተ ተናቅሁ። ስለ እናንተ ተደበደብኩ። ስለ እናንተ የሾህ አክሊል ተቀዳቸው። ስለ እናንተ በመስቀል ላይ ተቸነከርኩ። ስለ እናንተ ደሜን አፈሰስ። ስለ እናንተ ምራቅን ተቀበልኩ። ስለ እናንተ በመቃተቅ ተቀጠቀጥኩኝ። ስለ እናንተ ወደኩኝ። ስለ እናንተ ተነሳው። ስለ እናንተ ወደ መቃብር ገባው። ስለ እናንተ ከመቃብር ተነሳው። ስለ እናንተ የእናንተ ስጋ ተዋህጄ አሁን እያረኩ ነው። ስለዚህ ይሄን ሁሉ ያደረኩት እናንተን በኢየሩሳሌም ለማቆየት ነው። በኢየሩሳሌም ለማቆየት ነው። ከኢየሩሳሌም አትናወጡ። አዳም ባለማመን ከገነት ተናውጦ እንደወጣ አዳም ዕፀ በለስን ቆርጦ በመብላት ከገነት እንደወጣ እናንተም እንደገና እኔ ካዳንኳችሁ በኋላ ኃይል ታምራትን አድርጌ ጸጋችሁን ከመለስኩላችሁ በኋላ ልጅነትን ካደልኳችሁ በኋላ ክብርን ከሰጧችሁ በኋላ የእናንተን ስጋ ተዋህጄ በተዋህዶ አምላክ ካደረኩት በኋላ የእናንተን ስጋ ካከበርኩ በኋላ ጠላታችሁን ዲያብሎስን ከቀጠቀጥኩ በኋላ ሞትን ካሸነፍኩ በኋላ ከዚህ በኋላ እናንተ መኖር ያለባችሁ በኢየሩሳሌም ነው። ከኢየሩሳሌም እንዳትወጡ አለ። በኢየሩሳሌም ብቻ ቆዩ። የእናንተ ህይወት ኢየሩሳሌም ብቻ ትሁን። በምድርም በሰማይም ማለት ነው። በሁለቱም ኢየሩሳሌም ሰማያዊት አለች፣ ኢየሩሳሌም ምድራዊት አለች። ለጊዜው በኢየሩሳሌም ምድራዊት ቆዩ ይላቸዋል። ፍጻሜው ግን በኢየሩሳሌም ሰማያዊት የመቆያ ኃይልን ታገኙ ዘንድ ነው። ሰማያዊት መንግስተ ሰማያትን ለመውረስ ከመላእክት ጋር ለመደመር ወደ ምስጋና ለመግባት ወደ ዘላለማዊ ደስታ ለመግባት ለመዳን ከዓለም ለመለየት ከእግዚአብሔር ጋር ከብሮ ለመኖር መጀመሪያ በምድር ላይ ልምምድ ማድረግ አለብን። የምንለማመደውና የምንሸጋገረው በዚህ ምድር ያለን አኗኗር የጸና ሲሆን ነው። ስለዚህ ለማስረገጥ ምን አለ?
በኢየሩሳሌም ቆዩ አለ። በኢየሩሳሌም ቆዩ አለ። ይሄ በጣም ብዙ ምስጢር ያለው ነው። አንዱ በመድራዊቷ ኢየሩሳሌም ቆዩ የሚለውን ሐሳብ ያዘ ነው። ኢየሩሳሌም ይያለ በዚህ የሚጠቅሳት በመድር ያለችውን ቤተክርስቲያን ነው። በመድር ያለችው ቤተክርስቲያን ሰማራዊቷን ኢየሩሳሌም ለመውረስ በመድር ላይ ሰንቅ የምናዘጋጅባት ናት። በመድር ላይ ኃይል የምንቀዳባት ናት። ለካውት መኪኖች ከማዲያ ነዳጅ ከቀዱ በኋላ የቀዱትን ነዳጅ ይዘው ወጣው በአለም ይዞራሉ። ዞረው ኃይላቸው ሲጨርሱ እንደገና ወደዚያ የነዳጅ መቅጃ ማዲያ ይሄዱ፣ እንደገና ነዳጅ ይቀዳሉ። እንደገና ከቀዱ በኋላ ይዞራሉ፣ እንደገና እየመጡ ይቀዳሉ። ኃይል የሚቀዳው ከዚያ ቦታ ብቻ ስለሆነ ልክ እንደዚያ ማለት ነው። ልክ እንደዚያ ኢየሩሳሌም ሰማያዊትን እስክትወርሱ ድረስ ወደ መንግስተ ሰማያት እስክትሄዱ ድረስ የፍርድ ጊዜ መጥቶ አካላዊ ቃል በክብር ተገልጦ እናንተ አባቴ ብሩካን አባቴ ያዘጋጀላችሁን ዘላለማዊ መንግስት ውረሱ ብሎ መንግስቱን እስኪያወርሳችሁ ድረስ እስከዚያ ድረስ በመድር ላይ ኃይል የምትቀዱት ኢየሩሳሌም ከተባለችው ከቤተክርስቲያን ነው ያለነው። በመድር ካለችው ቤተክርስቲያን ማለት ነው። ከቤተክርስቲያን ውስጥ ሌላ የት እንማራለን? የእግዚአብሔርን ቃል የምንማረው በቤተክርስቲያን ነው። አዳም እንደወጣ እናንተ መውጣትን አትውደዱ። የሚያስወጡ በጣም ብዙዎች አሉ። ያን ጊዜ ዲያብሎስ በባብ ገላ ተሰውሮ አዳምን ከገነት እንዳስወጣ ዛሬ እናንተ በገንዘብ በኩል ሆኖ ገንዘብ ውስጥ ገብቶ ሊያስወጣችሁ ይችላል። በስራ በኩል ሆኖ ከኢየሩሳሌም ሰማያት ሊያስወጣችሁ ይችላል። በፖለቲካ በኩል ሆኖ ከኢየሩሳሌም ሰማያት ሊያስወጣችሁ ይችላል። በተለያየ እናንተ በምትወዳቸው ነገሮች ደስ ያሰኘናል፣ ይጣፍጠናል በምትሏቸው ነገሮች በስራም ሊሆን ይችላል፣ በሀብትም ሊሆን ይችላል፣ በዘርም ሊሆን ይችላል፣ በክብርም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ በዝናም ሊሆን ይችላል። እናንተ በያዛችኋቸው ጣዕም አሏቸው በምትሏቸው ነገሮች ማለት ነው። በእነዚህ ያስወጣቸዋል ዲያብሎስ። በእነዚህ እያደረ ማለት ነው፣ እየተሰወረ ማለት ነው፣ እየተደበቀ ከኢየሩሳሌም ያስወጣቸዋል። የሰይጣን ስራ ሁልጊዜ ከእግዚአብሔር መለየት ስለሆነ ማለት ነው። ወደ ኃጢአት መውሰድ ስለሆነ፣ ከመንግስተ ሰማያት ማራቅ ስለሆነ፣ ከቤተክርስቲያን ማጉደል ማጥፋት ስለሆነ ይህ ዲያብሎስ የሁልጊዜ ስራው ነው። ስለዚህ ጌታችን ምን አለ? አሁን እኔ ከሰማያት ወርጄ ስለናንተ መከራ ተቀብዬ ስለናንተ ተሰቅዬ ስለናንተ ሞቼ የናንተን ስጋ ተዋጄ እናንተ የገባችሁበት መቃብር ገብቼ መቃብራችሁን ድል አድርጌ መቃብር ክፈቱልኝ መግነዝ ፍቱልኝ ሳልል ሞትን ድል አድርጌ ስነሳ አይታችኋል። ትንሳኤውን አረጋግጬላችኋለሁ። አሁን ደግሞ እያያችሁኝ ነው ማረገው ለሐዋርያት ነው የሚላቸው። እያዩት አረገ ነው የተባለው። እያዩት አይናቸው እያየ ነው ከፍ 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 እያለ ሄደው እያያችሁኝ ነው ያረኩት። ስለዚህ እንግዲህ የእናንተ መኖሪያ ኢየሩሳሌም ትሆኑ። ይህን ሁሉ ነገር ማድረጌን ይህን ሁሉ ነገር መስጠቴን እናንተም ደግሞ የሰጧችሁን ነገር ተቀብላችሁ መተግበራችሁ የሚረጋገጠው በኢየሩሳሌም ቆዩ ስላችሁ በኢየሩሳሌም ስትቆዩ ነው። በቤተክርስቲያን ፈቃድ፣ በቤተክርስቲያን ስርዓት፣ በቤተክርስቲያን ታሪክ፣ በቤተክርስቲያን ቀኖና፣ በቤተክርስቲያን ትውፊት፣ በቤተክርስቲያን ሐሳብ አእምሮ አረዳድ፣ በቤተክርስቲያን ህይወት እስትንፋስ በዚያ ስትቆዩ ነው። በራሳችሁ ግል ጠባይና አስተሳሰብ አመለካከት፣ በራሳችሁ አኗኗርና አካሄድ፣ በራሳችሁ አረዳድ በዚህ አይደለም ልትቆዩ ፈልገው። በኢየሩሳሌም ነው፣ በቤተ ክርስቲያን ነው። በቤተ ክርስቲያን ካልኖራችሁ የእኔ እርገት አይገባችሁም፣ ጣዕም አይኖረውም። እኔ መውረዴ፣ እኔ መወረዴ፣ እኔ መሰቀሌ፣ እኔ መሞቴ፣ እኔ መነሳቴ የሚገባችሁ በኢየሩሳሌም ስትኖሩ ነው የሚለው። ግን እኛ እንደዛ እያደረግን አይደለም።
ብዙዎቻችን ቤተክርስቲያን ያለን ይመስላል እንጂ ቤተክርስቲያን የለንም። ቤተክርስቲያንን ትተናታል፣ ገፍተናታል። ከቤተክርስቲያን ጋር ያለን ተግባቦት በሙሉ አጥፍተናል፣ አጥፍተናል። ግን ብዙዎች ነን፣ በጣም ብዙዎቻችን አስመሳዮች። ቤተክርስቲያን ላይ አክትም እናረክ ተውኔት እየሰራንባት ነው ያለነው እኛ። በቤተክርስቲያን ውስጥ የለንም። በአካል ልንኖር እንችላለን፣ ፊዚካል በሚታየው አካል ማለት ነው። ግን ልባችን ከቤተክርስቲያን ወጥቷል። ሐሳባችንም ፈቃዳችንም አኗኗራችንም ሁሉ ነገራችን ከቤተክርስቲያን ውጭ ነው ያለው። እስኪ ክርስቲያኖች አስቡ፣ አሁን እኛ በቤተክርስቲያን ፈቃድ ውስጥ ነው ያለን? ለራሳችሁ እስኪ ጠይቁ። የቤተክርስቲያን ቃል ይስማማናል? የቤተክርስቲያን ትእዛዝ ይስማማናል? የቤተክርስቲያን ህጓ ይጣፍጠናል? ዝማሬዋ ይጣፍጠናል? ቃሏ ሲዋሃደናል? እንተገብረዋለን? እንኖረዋለን? ያንቺ ቃል የኔ ቃል ነው፣ ያንቺ ትእዛዝ የኔ ነው፣ እተገብረዋለሁ፣ አደርገዋለሁ፣ እመርጠዋለሁ እንላለን እኛ። እኛ እኮ የእግዚአብሔርን ቃል የምንወድ የምንመስል እንጂ የእግዚአብሔርን ቃል መውደዳችን ያረጋገጥን አይደለንም። በተግባራዊ ህይወት ውጭ ሆነንን ሰይጣን ድል ያደረገን የማይመስለን፣ ድል የተደረግን የማይመስለን፣ ያለን የሚመስለን፣ አለው አለው የምንል ግን የሌለን ባዶ ይሆን። ሃይማኖትም ምግባርም በብዙ የጎደለብንን ክርስቲያኖች ጌታችን ያለው ይህን ነው። እንግዲህ በኢየሩሳሌም ጸንታችሁ ቆዩ ሲል በቤተክርስቲያን ፈቃድ፣ በቤተክርስቲያን ትእዛዝ፣ በቤተክርስቲያን ፍላጎት፣ በቤተክርስቲያን ቃል ቆዩ ማለት ነው። እስኪ አሁን ተማሪዎቹን ተመልከቷቸው። እዚህ ያላችሁ ተማሪዎችን አይመለከታችሁም እናንተ። አሁን ያው በዕለተ እሁድ ሁልጊዜ ቅዳሴ አለ፣ ከዚያ በኋላ ትምህርት አለ፣ የታወቀ ነው። በዕለተ እሁድ ደግሞ ጥሩ ቁርስ ሊኖር ይችላል። ዩኒቨርሲቲ ላይ ጥሩ ቁርስ ሊኖር ይችላል። ምናልባት ጥሩን ቁርስ ሲበሉ ትን እንደሚላቸው አያውቁም። ተማሪ የትም ቦታ ማለት ነው፣ የትም ዩኒቨርሲቲ ብትሄዱ ዕለተ እሁድ ይመጣና የራሱን ዳዊት ነው የሚደግመው። ቅዳሴ አያስቀድስም። በነገራችን ላይ የረቃ ነዋ፣ የረቀቀ ስለሆነ ጸሎት አለች። ይመጣና ይጸልይና ቶሎ በሕሊናው በነገራችን ላይ ዳዊት ሲደግም አንዳንድ ተማሪ ትዝ የሚለው ፓስታው ነው፣ ወይም የሚበላው ሩዝ፣ የሚበላው ሽሮ ያልቅበታል። ከዚያ ይሮጣል በቃ ልክ ገነት እንደሚገባ። እውነቴን ነው ብላችሁ በጣም ብዙ ተማሪ ሲወጣ ነበረ ቅድም። ያ ምንድን ነው የሚያመለክተው? ምርጫውና ህይወቱና ለቤተክርስቲያን የሰጠውን ቦታና በሳምንት አንድ ቀን ቁርስ መቅጣት ያቃተ ተማሪ፣ ያቃተው ተማሪ ሰማዕትነት ይቀበላል፣ መከራ ይቀበላል፣ የቤተክርስቲያንን ትእዛዝ ይሰማል። በጣም ይገርማል በእውነት። እኛም ልክ እንደዚያ ነን፣ እንደዚያ ነን። እነዚህ አሁን የወጡት የእኛ ምሳሌዎች ናቸው። ተጨንቀው የወጡትን አይመለከትም። በነገራችን ላይ በሆነ ምክንያት አሳማኝ በሆነ ምክንያት የወጡትን አይመለከትም። ቁርስ ብለው የወጡትን ግን በሙሉ ይመለከታቸዋል። እናንተም አሁን በህሊናችሁ ያዘጋጃችሁት የምትበሉት የምትሰሯቸው ቁርሶች አሉ እና ዝናብ እየዘነበ ስለሆነ እንግዲህ መጠለያዎች ጋር ገባ ገባ ለማለት ሞክሩ፣ ዝናቡ እንዳያሸንፋችሁ። እና ክርስቲያኖች ህይወታችን ተግባራዊ ሲሆን ይህንን ነው የሚመስለው። በተግባር ልክ እንደወጡት ተማሪዎች ማለት ነው፣ ቁርሳቸውን መርጠው እንደወጡ የእግዚአብሔር ቃል ለእኔ ቁርስ አይሆንም፣ የእግዚአብሔር ቃል ለእኔ ምግብ አይሆንም ብለን ነው የምንወጣው። በነገራችን ላይ እንደዚያ ነው። አሁን ሊቀ ነቢያት ቅዱስ ሙሴን ተመልከቱ። ሙሴ በሲና ተራራ ላይ 40 ቀንና 40 ሌሊት ቆየ ይላል መጽሐፍ። 40 ቀን 40 ሌሊት 40 ቀን 40 ሌሊት ሲቆይ ሊቀ ነቢያት ሙሴ ምግብ አስፈልጎት አልነበረም። ታዲያ ምን ነበረ ምግቡ? አንድ ሊቅ ሲራቀቅ ምን አለ? እግዚአብሔርን ሰው ካየ፣ እግዚአብሔርን ሰው ካገኘ ምድራዊ ምግብ ይቀርለታል ይላል፣ አያስፈልገውም። ቅዱሳን አባቶቻችን እራሱ እግዚአብሔርን ሲያዩት ምግብ ይሆንላቸዋል፣ ይበሉታል፣ ይጠጡታል፣ ይጠግቡበታል፣ ይረኩበታል ይላሉ። ስለዚህ እግዚአብሔር ለእኛ ምግብ ነው፣ እግዚአብሔር ለእኛ መጠጥ ነው፣ እግዚአብሔር ለእኛ ሕይወት ነው፣ እግዚአብሔር ለእኛ መድኃኒት ነው፣ እግዚአብሔር ለእኛ እረፍት ነው፣ እግዚአብሔር ለእኛ ፍቅር ነው፣ እግዚአብሔር ለእኛ ሰላም ነው፣ እግዚአብሔር ለእኛ አየር ነው። አየር ነው ከምንበላው ከምንጠጣው ከሁሉ የበለጠ ቅርባችን ነው እግዚአብሔር ለእኛ። ካራቅ ነው ደግሞ ሩቃችን ነው፣ ካራቅ ነው።
ስለዚህ ክርስቲያኖች ይሄን በደንብ አርገን ነው ማሰብ ያለብን። በህይወታችን የቱን እንደምንመርጥ፣ የቱን እንደምንወድ፣ ለየትኛው እንደምንጓጓ ማለት ነው። ለየትኛው እንደምንሰፈሰፍ፣ ወዴትኛው እንደምንገሰግስ። ለልብ አምላክ ዳዊት ወደ እግዚአብሔር ገሰግሳለሁ፣ ወደ ቤቱ ገሰግሳለሁ፣ እሮጣለሁ ነው ያለው። ወደ ሌላ ወደ እየተሮጣለን እኛ እና ይሄንን እንግዲህ በደንብ ማስተዋል አስፈልጊ ነው። ስለዚህ ነው ጌታችን በኢየሩሳሌም ቆዩ የሚለን። ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ። አንደኛ በኢየሩሳሌም የተክሰም መቆየት ነው። ሁለተኛ በቅዱሳት መጻሕፍት ምስጢር መቆየት ነው። ኢየሩሳሌም ያላት የቅዱሳት መጻሕፍትን ምስጢር ነው ይላል አንድ ልጅ። የመጻሕፍት ምስጢር በትርጓሚያት መቆየት፣ ስለ ነገረ ስጋዊ በተነገረው ትርጓሚ መቆየት፣ ስለ ነገረ ማርያም በተነገረው ትርጓሚ መቆየት፣ ስለ ነገረ መላእክት፣ ስለ ጾም፣ ስለ ጸሎት በተክሰር አስተምሮ ማለት ዶግማዊ በሆነው ቀኖናዊ በሆነው በቤተ ክርስቲያን ታሪካዊ ትምህርትም ቀኖናዊ ትምህርትም በዚያ መቆየት ማለት ነው። የግል ጠባይን፣ የግል ምልከታን፣ የግል መረዳትን፣ የግል አመለካከትን ሳናስገባ በኢየሩሳሌም ማለት አበው ባስተማሩት ትምህርት ማለት ነው። በነ ቅዱስ ቄርሎስ ትርጓሜ፣ በነ ቅዱስ አትናቲዮስ፣ በነ ቅዱስ አብሮኮሮስ፣ በነ ቅዱስ ኤጲፋኒዮስ፣ በነ ቅዱስ ሄሬሚዮስ፣ በነ ቅዱስ ባስሊዮስ፣ በነ ቅዱስ ጎርጎሪዮስ በእነዚህ ትርጓሜ መቆየት ማለት ነው። በእነዚህ ትርጓሜ ካልቆየም ገለባ ነን። በቃ ገለባ ያለን የምንመስል አካላዊ ማንነታችን የሚታይ ፊዚካሊ የምንታይ ውስጣችን ግን የረከሰ የቆሸሸ የተዋረደ እንደ ገለባ የሆነ ምንም ጽናት የሌለው ያልቆመ ማለት ነው። ያልቆመ እንዴ ቅዱስ ዮሐንስ አፈወርቅ እዚያ በማቴዎስ ወንጌል ላይ ጻፈ ቃል አለ። ማቴዎስ 7 21 ጀምሮ ስናነብ ቁጥር 24 ላይ በጉልህ ማለት ነው። እዛ ላይ ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራን ጠቢብን ሰው ይመስላል ይላል። ይመስል ብእሲ ጠቢበ ዘሐነጸ ቤቶ ዲበኮ፣ በአለት ላይ የሰራን ጠቢብን ሰው ይመስላል። ዘንሙ ዘናማት ወወንዙ ዋይስ ወነፉ ነፋሳት ወገፍዕ ወለውቱ ቤት ወኢወድቀ እስመ በዲበኮ ተሳረረ። ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራን ጠቢብን ሰው ይመስላል። ነፋስ ነፈሰ፣ ጎርፍ ጎረፈ፣ ዝናብ ዘነበ፣ ቤቱን ግን ሊያናውጸው አልቻለም ይልና ቅዱስ ዮሐንስ አፈወርቅ ሲተረጉም ምን አለ? በአለት ላይ ቤቱን የሰራው ማን ነው? እኔ ግን ይላል ኢዮብ ነው እላለሁ። በአለት ላይ ቤቱን የሰራው ኢዮብ ነው። ሚስቱ ዝናብ አዘነበችበት፣ መከራው ጎርፍ አመጣበት፣ ወገኖቹ ደግሞ ጓደኞቹ በአቅራቢያው ያሉት በሙሉ ነፋስ ሆኑበት። አንተ ኢዮብ ሆይ የምታመልከው አምላክ እውነተኛ ቢሆን ኖሮ እንዴት ልጆች እንዲሞቱ ይፈቅዳል? እንዴት ሀብት እንዲጠፋ ይፈቅዳል? እንዴት ጤና እንዲጎዳ ይፈቅዳል? እያሉ ነፋስ አነፈሱበት። ኢዮብ አለቱ ግን የሚስቱንም ልጆቹ ላይ የደረሰበትን መከራ፣ ሀብቱ ላይ የደረሰውን መከራ፣ በአካሉ ላይ የደረሰውን መከራ፣ እነዚያም በአጠቃላይ ወገኖቹ ያነፈሱበትን ነፋስ በሙሉ ተቋቁሞ አለት ሆኖ ቤተክርስቲያን ተተክሎ ቁጭ አለ። የእግዚአብሔርን ቃል ሰምቶ ስለነበረ ምን አለ ኢዮብ? ከእናቴ ማኅፀን ስወጣ ምን ሆኜ ወጣሁ አለ? ራቁቴን ወጣሁ አለ። እግዚአብሔር ሰጠ ማነሳ? እግዚአብሔር ነሳ። ስለዚህ የእግዚአብሔር ስሙ ምን ያለ ይሁን? የተመሰገነ ይሁን አለ። አያችሁ፣ በአለት ላይ መቆም፣ በቅዱሳት መጻሕፍት ቃል ላይ መቆም፣ በነቢያት ቃል ላይ መቆም። ለምን? ራሳቸው ነቢያት ሐዋርያት መሰረት እኮ ናቸው እነሱ። እናንተ በነቢያትና በሐዋርያት መሰረት ላይ ተመስርታችኋል፣ የማዕዘኑ ድንጋይ እሱ ኢየሱስ ክርስቶስ ነው ተብሏል። ነቢያት መሰረቶች ናቸው፣ ሐዋርያትም መሰረቶች ናቸው፣ ቃሎቻቸውም መሰረቶች ናቸው። በእነዚህ በነቢያት በሐዋርያት በሊቃውንት ቃል መሰረት ላይ ያልቆመች ነፍስ ትናወጣለች።
ትወዛወዛለች፣ ትንገዳገዳለች። ኃጢአት ያንገዳግዳታል፣ ዘረኝነት ያንገዳግዳታል፣ ፍቅረ ነዋዝ ያንገዳግዳታል፣ ጥላቻ ያንገዳግዳታል፣ ድንቁርናም ያንገዳግዳታል፣ አለማወቅ አለማመን ያንገዳግዳታል፣ ፍቅረ ነዋዝ ፍቅረ ዝሙት ያንገዳግዳታል፣ ያወዛውዛታል። ስለዚህ በኢየሩሳሌም ለመቆም አለት መያዝ አለብን። በአለቱ ላይ መተከል አለብን። አለቱን አለታችን ማድረግ አለብን። አለት ክርስቶስን አለቴነ፣ ቤዛዬነ፣ መድኃኒቴነ፣ በትሬነ፣ ጋሻዬነ፣ መሰረቴነ ማለት አለብን። ያን ጊዜ ነው በኢየሩሳሌም እንቆየው የቅዱሳት መጻሕፍት ምስጢር የሚገባት። ስለዚህ በኢየሩሳሌም ቆዩ የሚለን በቅዱሳት መጻሕፍት ምስጢር ቆዩ ለማለት ነው። በቅዱሳት መጻሕፍት ቆዩ፣ የአባቶችን ትርጓሜ ስሙ፣ የመናፍቃንን ቃል አትስሙ፣ የስህተትን ቃል አትስሙ፣ የክህደትን ቃል አትስሙ፣ የኑፋቄን ቃል አትስሙ፣ ወደ ኃጢአት የሚወስዳችሁን ቃል አትስሙ። በአባቶቻችሁ ትርጓሜ ተተከሉ፣ ከዚያ ውጭ አትስሙ፣ ጆሮአችሁን አትስጡ ነው የሚለው። በኢየሩሳሌም መቆየት ማለት ይሄ ነው። እና አንድ ሊቅ ደግሞ በጣም ይገርማችኋል፣ ኢየሩሳሌም ራሱ እመቤታችን ቅድስት ድንግል ማርያም ናት ይላል። ኢየሩሳሌም ራሱ ማርያም እናታችን ናት ይላል። በኢየሩሳሌም ቆዩ የሚለው ጌታችን ማለት ነው። እሱ ሲያርግ እናቱ በአካለ ስጋ ነበረች፣ ገና ነፍሷ ከስጋ አልተለየም። በኋላ እሷ ታረጋለች፣ ከክርስቶስ በኋላ ማለት ነው። የእሱን እርገት የእሱን ትንሣኤ አርአያ አድርጋ ነው የምታደርገው እመቤታችን። ስለዚህ በኢየሩሳሌም ቆዩ ሲል በእመቤታችን በቅድስት ድንግል ማርያም አስተሳሰብ ወይም በሷ አኗኗር በሷ ፈቃድ አብራችሁ ከሷ ጋር ሁኑ። እመቤታችን ቅድስት ድንግል ማርያምን ትታችኋት አትሂዱ ነው። በኢየሩሳሌም መቆየት ማለት ይሄ ነው። እመቤታችን ቅድስት ድንግል ማርያምን በልብ ማኖርና እርሷ ኢየሩሳሌም መሆኗን ተረድቶ በእርሷ መጽናት፣ እርሷን በልብ አሳድሮ በእርሷ ምልጃ፣ በእርሷ ቃል ኪዳን፣ በእርሷ በእውነት የእናትነት ክብር ጣዕሟን እያጣጣሙ ፍቅሯን እየበሉ እየጠጡ አብሮ ከእመቤታችን ከቅድስት ድንግል ማርያም ጋር መኖር ማለት ነው። በኢየሩሳሌም ቆዩ ማለት ይሄ ነው። ሰው ከማርያም ጋር ከሆነ ሌላ ነገር አይፈልግም፣ ሌላ ነገር አያይም። እንዲያውም ያው ዲዮናሲዮስ አሪዮስፋጎስ የተባለ በቅዱስ ጳውሎስ ስብከት የተማረከ ወደ ክርስትና የገባ አሕዛባዊ የነበረ ሰው አለ። በሐዋርያት ሥራ ምዕራፍ 17 ላይ ቅዱስ ጳውሎስ ወደ አቴና ወርዶ የግሪክ ሰዎችን ባስተማረ ጊዜ የግሪክ ሰዎች ጣዖታት ሰርተው ነበር፣ የተለያየ ጣዖታት ማለት ነው። እና የፀሐይ አምላክ፣ የድንጋይ አምላክ፣ የውሃ አምላክ፣ የነፋስ አምላክ፣ የጨረቃ የከዋክብት ምናምን ምናምን ብለው የተለያዩ ጣዖታትን ሰርተው በመካከላቸው ግን ብዥታ መጣባቸው። እኛም ማናውቀው አምላክ ቢኖርስ አሉ። ከዚህ አንድ ጣዖት ለዘይታመር አምላክ ብለው ለማይታወቀው አምላክ እኛ ላላወቅ ነው አሉና አንድ ጣዖት ሰሩ ይላል። ቅዱስ ጳውሎስ ወደ አቴና ለማስተማር ሲገባ ጣዖቶቻቸውን ተመለከተ። ከጣዖቶቻቸው መካከል አንዷ ለዘይታመር አምላክ ይላል፣ ለማይታወቀው አምላክ የሚላል እና ቅዱስ ጳውሎስ ምን አለ? እናንተ የአቴና ሰዎች ሆይ የማይታወቅ አምላክ ያላችሁትን ልንገራችሁ። እርሱ ከሰማያት የወረደው ከእመቤታችን የተወለደው ከሰማያት ወርዶ ከእመቤታችን ተወልዶ መከራ የተቀበለው በመቃ የተደበደበው እጆቹን ለምስማር እሺ ብሎ የሰጠው በመስቀል ላይ የተቸነከረው እኛን በአጠቃላይ ለማጽደቅ እሱ የእኛን መከራ የተቀበለው ኃጢአታችንን የተሸከመው ሞታችንን የተቀበለው እርሱ ነው አላቸው። ያን ጊዜ በአቴና ከነበሩ ሰዎች መካከል ዲዮናሲዮስ የተባለ ሰው ነበረ። የቅዱስ ጳውሎስ ትምህርቱ ማረከው፣ አመነበት ይላል። ቅዱስ ጳውሎስን ተከተለው፣ ደቀ መዝሙር ሆነው፣ ተማሪ ሆነ። ከዚያ በኋላ ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ያለችበት ከተማ ኢየሩሳሌም ሄደ። ዲዮናስዮስ ዛሬ ኦስፋጎስ ማለት ነው። ለመጀመሪያ ጊዜ ይላል፣ ልብ በሉ፣ የማርያምን ፊት ባየው ጊዜ ደነገጥኩኝ።
እንዲ ያለ ፍት አይቻላቅም ነበር እንዲ ይያሰብኩ ክርስቶስን ቀድሜ ያላወኩት ቢሆን ኖሮ አንቺ አምላክ መስለሽኛ መልክሽ ነበር አልኩኝ ይላል ዮናስስ ኮሎ መልኳ ታፈጠኛለ የሚማርክ መልክ አላት አለ ጸጋ ክብራ ታወራለች አለ ታወራለች በምድር ሆና ያበረች ነበረች እመቤታችን ቅድስት ድንግል ማርያም ኢየሩሳሌም ሷና ዲዮናስዮስ ማርያምን ካየ በኋላ ሌላ ምን ያስፈልገው እመቤታችን ካየ በኋላ የክብር ተመልከቱ የቅዱሳን የክብራቸው ዘውናት ማርያም የክብራቸው ዘውድ በኢየሩሳሌም ቆዩ ከመልእክታችን ጋር ቆዩ እሷን በልቡናችሁ አድርጉ የድህነት ምክንያታችሁ እሷ ናት ጌታ ወደ ዓለም የገባባት በር ማርያም ናት ጌታ ወደ ዓለም የገባው በተዘጋ በር ነው የተዘጋችሁ በር ማርያም ናት ከዚህ ዓለም የወጣው ደግሞ በተዘጋ መቃብር ነው የመልእክታችን የቅድስት ድንግል ማርያም ድንግልና ለማስረዳት በተዘጋ ማይጠን ያደርኩት በተዘጋ ድንግልና ነው ያደርኩት ለማለት በተዘጋ መቃብር ነው የተነሳው መቃብር ሳይከፈት እንደተዘጋ ተነሳ በተዘጋ ቤት ገባ የማርያም ድንግልና የተዘጋ ነው የተቆለፈ ነው ለማለት ድንግልናው የተዘጋ የህሊናው ድንግልና የተዘጋ የስጋው ድንግልና የተዘጋ የሐሳቡ ድንግልና የተዘጋ ክርስቲያን ማለት እንደዚያ ነው እንዴያ ነው እንደውም ሊቃውንት ምን ይላሉ ዘማሃሊ ዘሶሎሞን ላይ ምን የሚላለ የተዘጋ የተቆለፈ የታተመ የሚላለ የተዘጋ የተቆለፈ የታተመ ፈሳሽ ውሃ ታቁታላችሁ እንግዲህ ገነት ይላታል ገነት ይልና የተዘጋ የታተመ ተመልከቱ የተቆለፈ ይላል እነዚህ ሶስት የሚያመለክቱት የማርያምን በሶስት ወገን ያላትን ድንግልና ነው ግን ከዚያ ውጪ ደግሞ አንድ ክርስቲያን በዚያ ዓለም ሲኖር መኖር የሚገባው በዚህ ልክ ነው ለኃጢአት መቆለፍ መዘጋት መታተም አለበት ለእግዚአብሔር ቃል ብቻ መከፈት አለበት ለጽድቅ ብቻ መከፈት አለበት ለድህነት ብቻ መከፈት አለበት ለእውነት ብቻ መከፈት አለበት ገነት የተመለው እኛ ሁላችን ነን ይላል ማርያም ብቻ አይደለችም እኛም ገነት ነን ግን እኛ ገነት የምንሰኘው ከማርያም ጋር ስንሆን ነው ማርያም የሌለበት ገነት ከሆነ ግን ፎርጅር ነው ምን ሆነው አርቲፊሻል ነው ምን ሆነው እውነተኛይቱ ገነት ማርያም ናት ሰው ወደ እመቤታችን ከሄደ ከእርሷ የተነሳ እርሱ ራሱ ገነት ይሆናል ተቀላጭ እርሱ ራሱ ገነት ይሆናል ማርያም ለኛ ገነት በመሆን ገነት የምታደርገን ተቀላጭ ለዚህ ነው የድህነታችን ምክንያት ምንላት ቤዛይተ ኩሉ ዓለም የምንላት ዓለም ለመዳን በተለየ መንገድ ምክንያት ሆና የቀረበች የኃጢአት ትንታ የሌለባት ስለዚህ በኢየሩሳሌም ቆይ ወገኔ እመቤታችን ቅድስት ድንግል ማርያምን በማክበር ንጽህናን በማወቅ የአምላክነቷን በማወቅ ያን ጊዜ ነው እርገት የሚገባ ነገረ ማርያምን ያልተረዳ ሰው ነገረ እርገቱን አይረዳም ለምን ማርያም አርጋ ነው ያሳየችው በተግባር ማለት ነው በነገራችን ላይ ቅዱስ ዮሐንስ ወንጌላዊ ማለት ነው ከሐዋርያት በተለየ መንገድ የምስጢር ሐዋርያ ይባላል ዮሐንስ ወንጌላዊ ማለት ነው የምስጢር ሐዋርያ ይባላል ነገረ መለኮትን እንደ ቅዱስ ዮሐንስ ወንጌላዊ የበላ የጠጣ ያጣጣመ ያወቀ የተራቀቀ የለም ነባቢ መለኮት ያሰኘው ቅዱስ ዮሐንስ ወንጌላዊ ማርያም ናት ይላሉ ሊቃውንት እመቤታችን ቅድስት ድንግል ማርያም ናት ይዟት ስለሆነ ማለት ነው እንዲያውም አንዳንድ ሊቃውንት ምንድነው የሚሉት እራሷ እመቤታችን ቅድስት ድንግል ማርያም ታቢዮ ነፍሴ ለእግዚአብሔር ወትታሴ መንፈስ የሚል ጸሎት ጸልያለች ነፍሴ እግዚአብሔርን ታከብረዋለች ከፍ ከፍ ታደርገዋለች የሚል ጸሎት ጸልያለች እና ይሄንን አንድ የእስክንድርያ ሊቅ በሁለተኛው መቶ ክፍለ ዘመን የነበረ ኦሪጅን ይባል ሊቅ ምን ይላል እግዚአብሔርን ነፍሴ ከፍ ከፍ ታደርገዋለች ማርያም ያለችው ለምንድን ነው እግዚአብሔር ከፍ ይላል ማለት ነው ክብር ይጨምራል ማለት ነው አይደለም እመቤታችን ነፍሴ እግዚአብሔርን ከፍ ከፍ ታደርጋለች ማለት ማንም ፍጡር መላእክትም ቢሆኑ
ኪሩቤልም ቢሆኑ ሱራፌልም ቢሆኑ ኃይላትም ቢሆኑ አርባብም ቢሆኑ መኳንንትም ቢሆኑ ሊቃላትም ቢሆኑ በአጠቃላይ በአስር ማዕረግ ያሉ መላእክት በአጠቃላይ አንድ ላይ ቢሰበሰቡ ማወቅ የማይችሉትን የነገር አምላክን ነገር የተረዳሁት እኔ ነኝ። ነፍስ እግዚአብሔርን ከፍ ታደርጋለች ማለት ነገረ መለኮትን ለኔ ልጄ ከማንም ፍጥረት በለጠ ለልና ገልጦልኛ ስትለው ይላል። ለዚያ ነው ዮሐንስ እሷ ጋር ገባና ነገረ መለኮትን ጠጣ አዘገ በረረ ሄደ። ተመልከቱ አረገ ዮሐንስ ወንጌላዊ በነገረ መለኮት እውቀት አረገ ሰማይ ገባ። ቀዳሚው ቃል ውእቱ ወውእቱ ቃል አለ እግዚአብሔር ውእቱ አለ። ተመልከቱ በጀመረ ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ አለና ረቀቅ መጠቅ ሰር ያለውን ምስጢር ገለጠ ያለ። ስለዚህ እርገቱ እንዲገባ ነገረ እርገቱ ነገረ ክርስቶስ ነገረ ስጋዊ ባጠቃላይ ነገረ ድህነት ነገረ ፍቅር ነገረ ድንግልና ነገረ ንጽህና ነገረ ትርም ነገረ የዋህ ባጠቃላይ እነዚህ ምግባራት እንዲገቡ ነገረ ማርያም ሊገባን ያስፈልጋል። ነገረ ማርያም በኢየሩሳሌም ቆዩ ከማርያም ጋር ቆዩ ከዓለም ጋር አይደለም ከመቤታችን ከቅድስት ድንግል ማርያም ጋር ቆዩ ምን ለዚህ ነው። ስለዚህ በኢየሩሳሌም ቆዩ ከመቤታችን ጋር ቆዩ ኃይል ሰማያዊን ገንዘብ ያደርጋል። መንፈስ ቅዱስ የሚያድርብን ማርያም ከኛ ጋር መሆኑ ሲረጋገጥ ነው። ማርያምን የገፋ የናቀ ያላናቀ ይገርማቸዋል። እኔ በጣም ይደንቀኛልና የማርቲን ሉተር የምንለው የፕሮቴስታንት ቤተ እምነት መስራች የሚባለው ማለት ነው በጣም ብዙ ኃጢአት የሰራ ሰው ነው። የተለያየ ኃጢአት ንግግሮችንም የተናገረ ነው። በጣም ጸያፍ የሆኑ ነገሮችን ያወሳ ነው። ግን በጣም ይገርማቸዋል። ስለ ነገረ ማርያም ሲሆን ግን ራሱ እግዚአብሔር ማለት ነው ፊቱን ጸፍቶ አፉን አስከፍቶ ያናግራል እና ምን ይላል የማርያምን ንጽህና በምን ቃል ገልጸዋለሁ ለኔ አንደበት ይላል ራሱ ሉተር የፕሮቴስታንት የተምነት መስራች። መቼስ አንዳንድ ጫር የተደረግን ሰዎች ስለምንኖር በዚያ በኩል ጫር አድርጎ ማስገባት ጥሩ ነው በለመር ነው በኩል ማለት ነው። እና ምን ይላል እሱ እመቤታችን ቅድስት ድንግል ማርያምን ንጽህናዋን ክብሯን እንዴት አድርጌ ገልጻለሁ ይላል። በጣም ንጽህት ናት ይላል። በጣም ደግሞ ክብርት ናት ይላል። ደግሞ ይላል she is ever virgin ይላል ደግሞ በጣም ይገርማችኋል። ዘላለማዊ ድንግል ናት። አንዳንድ ሰዎች እኔ ሉተርን ይላል ሉተር ነው እንግዲህ የሚናገረው እኔ ሉተርን ማርያም ክርስቶስን ከወለደች በኋላ ሌላ ልጅ ወልዳለች ብሎ ብዬ እንደምናገር እንደማምን አድርገው ያሰቱ ወሬ ያወሩብኛል በት ይላል። ነገር ግን እኔ ማምነው I believe that the mother of God የጌታ እናት has only one child አንድ ልጅ ነው ያለ አንድ ልጅ ነው before giving birth ከመውለዷ በፊት after giving birth ከወለደች በኋላ she is ever virgin ይላል ሉተር። እንግዲህ ከመውለዷ በፊት ድንግል ናት ከወለደች በኋላም ድንግል ናት I believe that she has only one child ይላል አንድ ልጅ ብቻ ነው ያላት ይላል እሱም ኢየሱስ ክርስቶስ ነው። እሷ ድንግል ናት ይላል ያን ብቻ አይደለም ይለው በነገራችን ላይ ከዚያ በኋላ ቀጠል ያደርግና እንደዚህ ይላል I believe that the mother of God has died ሞታለች ይላል and rise ተነስታለች ይላል then ascended አረጋለች ይላል now she is found in heaven አሁን እሷ የምትገኘው በመንግስተ ሰማያት ነው። How did it happen? I didn't know. እንዴት ሆነ ካልከኝ ግን አላውቅም። እማውቀው የጌታ እናት ማርያም እንደሞተች ከሞት እንደተነሳች ከዛ እንዳረገች አሁን በኢየሩሳሌም ሰማያዊት እንዳለች ግን አውቃለሁ አምናለሁ። እኔ ሉተርን አስረዳኝ ትለኝ እንደሆነ ግን ከአቅሜ በላይ ነው አልችልም ነው የሚለው። ስለዚህ ማርያም የት ነው ያለችው? በኢየሩሳሌም ሰማያዊት። ጌታ ምን አለ? በኢየሩሳሌም ቆዩ አለ። እሷ የት ነው ያለችው? ኢየሩሳሌም። ተመልከቱ የኢየሩሳሌም ሰማያዊትን ቃልም ወልድ መልክ ጉበት በዚያ ያለውን አኗኗር ማወቅ ከፈለግ ከማርያም ጋር መኖር አለብን።
ያን ጊዜ ማርያም እርገት ይገባል የክርስቶስ እርገት ይገባል ያን ጊዜ ነገረ ክርስቶስ ነገረ ማርያም ይረዳል ካልሆነ ግን የዚህ ዓለም ትምህርት እየወሰደ ያናወጠ ካለትነት ያወጣ የእግዚአብሔርን ቃል ሰምተው ባሻው ለቤታቸው ከሰሩ ከሰነፎች መካከለ ነው የምንደመረው ስለዚህ ክርስቲያኖች በኢየሩሳሌም ጸንተን ነው መኖር ያለብን ከኢየሩሳሌም የሚያስወጣ ምንም አይነት ነገር ቢመጣ ለመውጣት መዳዳት የለብንም በቃኝ ነው ማለት ያለብን ተጣብቀን አላቅም እኔ ከመልታችን ተገንጥ ያልሄድም ከይደክሰል ወጥቼ አልሄድም ከትርጓሜ ተለይቼ አልሄድም የጌታን ምስጢር ያወቅሁት የጌታን ነገረ ስጋው ያወቅሁት ማዳኑን ያወቅሁት ቤዛነቱን ያወቅሁት በቤተ ክርስቲያን ትርጓሜ ትምህርት ውስጥ ነው ብለን በቅድስት ቤተ ክርስቲያን ተተክለን መኖር አለብን እግዚአብሔር አምላካችን እንግዲህ በቸርነቱና በምሕረቱ አይነ ልቡናችንን ከፍቶ ቃሉን በልቡናችን ቀርጾ በህሊናችን አትሞ ነገረ ቤተ ክርስቲያንን ነገረ ቅዱሳት መጻሕፍትና ነገረ ማርያምን ተረርተን እርገቱን ከመሬታችን ጋራ በጣም ጣም ባለው መንገድ እንድንቀምስ አብረን እንድንበላ አብረን እንድንጠጣ አብረን እንድናከብር እንዲያደርገን ያምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን ከኢየሩሳሌም የሚያስወጡ የዚህ ዓለም አስተሳሰቦችና አመለካከቶችን ኃጢአት ክፋቶችን በአጠቃላይ እግዚአብሔር በቸርነቱ ከኛ ያርቅልን ልቡናችንን ልክ እንደመሬታችን በቅድስት ድንግል ማርያም ድንግልና በቸርነቱ ቁልፍ ያትምልን ወስብሐት ለእግዚአብሔር Gracias.